ስለዚህ በዚህ በሁለ ክላስ ምን ነው ማት እንዴት ዲዛይን እንደምናረግና አናሊሲሱን ዲዛይኑን ምን ያለን በሁለተኛ ደረጃ ሪብድ ዲዛይን እናረጋለን የሚለው ከ ኢታውስ ጋር አገናኝተን ነው ማሳያቸው ማለት ነው። ከኢታውስ ጋር አገናኝተን እንዴት እንደ ዲዛይን እንደምናረጋ አሳያቸዋለሁ ማለት ነው። ስለዚህ መጀመሪያ ማት ልጀምር። ከማቱን ለመስራት ፋይል ብለን ኒው ሞዴል ልክ አይዞሌቲንግ ፉቲንግ ኮምባይን ፉቲንግ እንደሰራ ነው። መጀመሪያ ዩኒቱን ዲዛይን ኮዳችን እናስተካክላለን። ቀጥለን ዩኒታችን እናስተካክላለን። በሁለተኛ ደረጃ እዚህ ጋር ገብተን ኪሎ ኒውተን ሜትር ማለት እንችላለን ወይ ሜትሪክ እዚህ ጋር ሜትሪክ ሲስተም ማለት እንችላለን። ሜትሪክ ካረግነው ራሱ ያስተካክላል። እዚህ ጋር እንመጣና ሶስተኛ ፕሪፈረንሱን እናስተካክላለን። ዲዛይን ፕሪፈረንስ እንመጣና ዩሮ ኮድ ነው ከቨር ከመሬት በታች ማት ስለሆነ 50 እናርገው። ሎክ ስለሆነ ነው 50 ይሄንንም 50 ይችኛውንም ብረቱን 20 ምናምን ማድረግ እንችላለን። ኦኬ ብለን እንወጣ። ይሄን ካረግን በኋላ ማት ሚላለ ቤዝ ማት ካረግን ኦልሞስት ግሪዱን ለማስተካከል እንዳንቸገር በዚህኛው ዝም ብለን የሆነ ስፔሲንግ ቀላል ስፔሲንግ ከሆነ የማያስቸግረን ዲዛይን ከሆነ የቤቱ በዚህኛው መጠቀም እንችላለን። ባለው ከሌለው ግን ግሪድ ኦንሊ በመጠቀም ሁሉንም መስራት እንችላለን። ኮምባይንዱንም መጠቀም እንችላለን። ግሪድ ሁሉንም እዚህ ውስጥ ያሉትን መጠቀም ስለምንችል እኔ በግሪድ ላሳያችሁ ማለት ነው። ይሄኛውን አሁን የተለያየ ሲሆን እንዳትቸገሩ፣ በቀላሉ ኤዲቴብል ነው እንትን ግሪድ ኦንሊ ከዚህኛው የሚለየው። እዚህ ጋር ግን ይሄኛው ላይ ብሰራው ግሪዱ የማስተካከል ስራ እንትን ሲል አብሮ ግሪዶቹን ለማንቀሳቀስ ስለምንቸገር ኤዲቴብል ለማድረግ ትንሽ ስለሚያስቸግር ብዙ ጊዜ የሚመከረው በግሪድ ኦንሊ ብንሰራው ነው። ግሪድ ኦንሊ ስንል ደግሞ በኋላ በጣም ስላብን ዲፋይን በምናደርግበት ላይ መጠንቀቅ ያለብን ማት መሆኑን መናገር መቻል አለብኝ። ምክንያቱም ልክ እንደ ሌላው ስላብ ኔጌቲቭ ከታችና ከላይ የሚሆነውን ባር እንደ ስላብ አድርጎ እንዳይሰጠኝ ማለት ነው። እሱ ነው የምንጠነቀቀው። ከሆነ ስለዚህ ይህን እንትንልና ግሪድ ኦንሊ እንላለን። ግሪድ ኦንሊ ከዚህ ከመጣ በኋላ ያለውን አሁን የምንሰራት ኦልሞስት ይችኛዋን ፕላን ብንሰራ ብዬ ነው ያሰቡት። ይችኛዋን አርኪካል ላይ ወይም አውቶካል ላይ ብዙ ጊዜ ለትሬኒንግ ሴንተር ለትሬኒንግ የምንሰጣቸው ናቸው። ጂ ፕላስ ቱ ቤት የሆነች ነች። ከዚህ ውስጥ የዚህን ግሪድ ብንወስደው ይሄ ማት ቢሆን ማት የሚሆነው ኦልሞስት ያው ለምን መቼ ነው ማት የምንጠቀመው ስንል የዚህ ጋር የምንጠቀመው የአይዞሌቲንግ ፉቲንግ የዚህ ጋር የምንጠቀመው እያንዳንዶቹ አይዞሌቲንግ ፉቲንግ ከ50 ፐርሰንት በላይ ከቨሬጅ የሚመጣ ከሆነ በኋላ እንትን ስንለው ህንፃው ከሚያርፍበት አጠቃላይ ይሄ ህንፃው የሚያርፍበት አለ ከሱ ህንፃው ከሚያርፍበት የአይዞሌቲንግ ፉቲንጉ ከ50 ፐርሰንቱ በላይ የሚሆነውን ኤሪያ የሚሸፍንብን ከሆነ ወደ ማት እናደርገዋለን። ሁለተኛ ቦታው ዊክ ቢሪንግ ካፓሲቲ እንደ ብላክ ኮተን ምናምን አይነት ሶይሎች ካሉ እንደገና ባህሪያቸውን የሚቀያይሩ ፀሐይ ሲሆን ሌላ አይነት ባህሪ፣ ክረምት ሲሆን ሌላ አይነት ባህሪ፣ ሽሪንኬጅ እና ኤክስፓንሽን እና ሽሪንኬጅ ያላቸው ሶይሎች ካራክተሪስቲክስ ካለው ማት ነው የምንጠቀመው። ረግረግም ከሆነ ማት ልንጠቀም እንችላለን ማለት ነው። ብዙ ጊዜ ግን ማት እንድንጠቀም አስገዳጅ እንደዚህ ኮንዲሽን ካልሆነ በስተቀር ኢኮኖሚካል ስለማይሆን አስገዳጅ አይደለም። ግን የሚያስገድደን ከጥቅሙ ኪሳራው የሚበዛ ከሆነ እነዚያ ልናደርግ እንችላለን ማለት ነው። ስለዚህ እሱን ካልን ወደዚህ እንገባለን ማለት ነው። እዚህ ጋር እንትን ስንመጣ እነዚህን ነው የማየው። እዚህ ጋር 6 ሜትር አለ፣ እዚህ ጋር 2 ሜትር፣ እዚህ ጋር 5 ሜትር፣ እዚህ ጋር 5 ሜትር፣ ይችኛዋን 3 ሜትር አለች። ይችኛዋን ራሷን ራሴ ሙሉውን ላስገባው ፈለግኩኝ። ይህንን ላስገባው ከፈለግኩኝ እዚህ ጋር እመጣለሁ። አራት አክሲስ ነምበር ኦፍ ግሪድ አክሲስ አራት አራት ከዚህ ጋር እየቆጠሩ ነው። አራት ኤክስ 1 2 3 4 ዋይም 1 2 3 4 አራት አራት ግሪድ አለ ማለት ነው። አራት አራት ትላለው። የመጀመሪያው ኤክስ ግሪድ ስፔሲንግ
ከዚህ ጋር መጣና ያለው 6 ሜትር 600 ማለት በሴንቲሜትር ስለሆነ ነው። ስለዚህ 6 በይሄ ደግሞ በሜትር ነው 6 ልክ ነው። ሁለተኛው ስፔሲንግ በዋይ በኩል ያለው ነው ይቺኛው ማለት ነው። ከመነሻ ከ00 ከዚህ ነው 5 ሜትር ነው 500 ብዬ እንላለን ማለት ነው። እዚህ ጋር መጥቼ እቺን 500 5 ሜትር ላይ ነው ግሪድ ሌብሉ ይላል። ግሪድ ሌብሉ ላይ ምንድነው የምለው ኤክስ ግሪድ በማን ነው የሚጀምረው? እኔ ጋር በአንድ ቁጥር ነው የሚጀምረው። አንድ ቁጥር ብሎ ከሌፍት ቱ ራይት ነው የሚሄደው። ስለዚህ እቺኛውም እዚህ ጋር እንትኗን ማስቀመጥ ነው ቦተም ቱ እንትን ሌፍት ቱ ራይት ላለው አንድ ቁጥር ነው ይሄን የምለው ማለት ነው። እዚህ ጋር ስመጣ ደግሞ ዋይ ግሪድ ደግሞ ምንላቸው ከቶፕ ቱ ቦተም ነው የሚመጣው ኤ ብሎ ነው የሚጀምረው ኤ ላለው ማለት ነው። አስተካከሉ ጨረሱ። ከዛ ስጨርስ ኤዲት ግሪድ ላለው እዚች ጋር ኤዲት ግሪድ ከዚህ በኋላ ከመጣ በኋላ ስፔሲንግ ልበለውና እያንዳንዱ ይሄኛው 2 ሜትር ነው ከ6 ሜትር ብሎ 2 ሜትር ነው የሚለው እዚህ ጋር ይሄ በሴንቲሜትር ነው አውቶካድ የተሰራው 200 የሚለው 2 ሜትር 5 ሜትር ማለት ነው። እቺን እዚህ ጋር መጣና መምላት ነው። እቺን 5 ሜትር እታችን በተመሳሳይ 5 ሜትር እቺ 3 ሜትር ነች እቺ 5 ሜትር ነው ማለት ነው። እቺኛው ነው እቺን የምገለብጠው ማለት ነው። ይሄ 5 ሜትር 3 ሜትር በ5 ሜትር 500 ይሄ እዚህ መጣ አስተካከለ። ከዛ በኋላ ብዙ ጊዜ ስቶሪ ሃይቱ ሙሉ የሚሞላው የኮሎኑን የሚያክል ስላብ ማት ከሆነ የኮሎኑን ደብዛ አክል ይሞላል። ስለዚህ ማቱ መነሻ 30 ሴንቲሜትር ማረክ ከሆነ 0.3 ኮሎኑም 0.3 ያደርጋል ማለት ነው። ስላቡ መመጀመሪያ ብዙ ጊዜ ቲክነሱ ወፍራም ነው የማት ስለዚህ እንደ አደረገው 0.3 አርጌ ጀመርኩኝ። 30 ፓድ ማለት ነው ስላቡ የሚሞላው 0.3 ነው ማለት ነው። ቴክነሱ ይሄ የኮሎኑ ነው የማቱ ቴክነስ 34 ስላቡ ነው። በኮሎኑ ዳይሜንሽን ነው ምክንያቱም ከታችም እኩል አንድ ላይ ነው የሚነሳው። ስለዚህ ከላይ ያለው ወደ ላይ የሚወጣው አይደለም የፉቲንጓን አይደለም ከፉቲንጉ ውጪ ያለችው ኮሎን ማለት ነው። እሷን 0.3 አደረኩ። ፌል ካረገብኝ በኋላ ይና ፓንቺንጉን ፓንቺንግ ሽር ከአንድ በላይ የሚሆንብኝ ከሆነ ይችንም እጨምራለሁ የስላቡ ዴብዝንም ወይም የማት ዴብዙንም እጨምራለሁ ማለት ነው። በኋላ ይሆንና ማለት ነው ለመነሻ 0.3 ላድርገው ወይም 0.4 ካረጉ ስላቡንም 0.4 አድርጌ ሞክሩት ማለት ነው። ምናልባት በ30 ዴብዝ የሚችለው ከሆነ አንዱ እሱ ነው። ነገር ግን በኋላ እናወራዋለን እንጂ ትልልቅ ዴብዝ ካላቸው ነው እንትን የምንጠቀመው ማለት አግዥ ያለው ሎዱ በጣም ትልቅ ቁጥር ከመጣን ሎዱ ራሱ ማት እንድንጠቀም ያስገድደን። ትልልቅ ሎድ በቃ ለምሳሌ 4000 5000 3000 በላይ ምናምን የሚመጣ ከሆነ ወደ ማት ነው የሚገባው። በአብዛኛው እንደዚህ በሳይት ላይ ነው የተለመደው። ትልልቅ ሎዶች የሚመጣብን ከሆነ የግድ በማት ነው እናደርገው ማለት ነው። ኦልሞስት ትልቅ ሎድ መጣ ማለት ትልቅ ፓድ ነው ኦልሞስት ቦታው ከ50% በላይ ስለሚያዝብን ማለት ነው። በተዘዋዋሪ ቅድም ካለው ሐሳብ አይወጣም። ይሄን ከጨረስን በኋላ ወደዚህ ነው የምንመጣው። ነገር ግን ይሄንን ስንሰራ የዚች ፕላን በኢታፕስ ያለቀለት ሙሉ አግዣ ሎዱ ያስፈልገኛል። ሙሉ የዚህ ዳታ ማለት ነው። ከሌለ ማት ስሰራ ያንዳንዷ ኮለን ላይ የተለያየ አግዣ ያንዳንዷን ሎድ ነው የምጭነው። በኮምቢኔሽን ዋን ያመጣውትን ያንዳንዷን አግዣ ሎድ ትሞላለች። ኤክስም ሞመንት ዘይ አግዣ ሎዱ ራሱ ሙሉ ነው የሚሞላው ማለት ነው። ስለዚህ መጀመሪያ ያለቀለት ዳታ ያስፈልገኛል ማለት ነው። ኦልሞስት ይቺው ፕላን በእንትን የተሰራች ስላለን በኢታፕስ ተሰርቷል እሱን እናየዋለን ብዬ ነው። ስለዚህ ከዚህ በኋላ ከጨረሱ በኋላ ምንድን ነው የማደርገው? እዚህ ዲፋይን ገባና ማቴሪያሉን ዲፋይን አደርጋለሁ እንደተለመደው። ከዛ ሞዲፋይ እዚህ ጋር መጣና ምን አደርጋለሁ? ኤስ 400 ብረቱን መጀመሪያ ዲፋይን አድርገው ከዛ ስቲል ከሆነ ስቲል ሪባር ከሆነ ሪባር አደርገዋለሁ። እዚህ ጋር ልክ ስንት ላለ 77 ዌይት ፐር ዩኒት ቮሊዩም የትኛዋ 210 ሺ የትኛዋን ደግሞ እኩል ይሆናልልና 400 ሲካፈል ለ1.15 347.83 አካባቢ የትኛዋ ደግሞ 1.5 ሲባዛ በ347.83 ላይ ነው 521.75 522 አካባቢ ማለት ነው። ኦኬ ላይ ነው እየጨረሰው። እዚህ ጋር C30 መጠቀም ከሆነ C30 ሞዲፋይ አደርጋለሁ። ይሄ ሞዲፋይ ብዬ ምን አደርጋታለሁ? እቺኛው 25 አደርጋለሁ። እቺኛው 32
32000 አረጋለሁ ይችኛውን 10 99 ማለት 10 ነው ዝም ብለን ማለፈን እንችላለን ከፈለገን ኤግዛክት ቫልዩ መምላት እንችላለን ከቢሲስ ላይ እናገኘው ይችኛውን ኤፍሲኬ ለማግኘት 0.8 80% ኦፍ ኤፍዩዲ ማለት ነው ስለዚህ በ30 ስናደርገው 24 ኒውተን ፐር ሜትር ፐር ሚሊሜትር ስኩዌር ማለት ነው በሚሊሜትር ስኩዌር ስለሆነ ነው ይሄን እናርጋለን ጨረሱ ከዛ ሲጨርሳውንም ኦኬ ይወጣል ቀጥለን ዲፋይን ልና አሁን እዚህ ጋር ይችላል በጣም መጠንቀቅ ያለብን ባለፈው ባይ ዲፎልት ያለው ስላብ ስለሆነ ኮምባይንድ ፉቲንግ ስንሰራ ገብቼ ኤዲተር ምንም ያርኩት ነገር የለም ባለፈው ላይ ዛሬ ግን ስላብ ስላልሆነ ማት ስለሆነ ማት ብዬ መናገር አለብኝ ማለት ነው የባለፈው ባይ ዲፎልት ያለው ስላብ ስለሆነ ነው ዝም ያመጣው እንትን ስንሰራ አይታችሁ ለዛ ነው አሁን በግሪድ ስንሰራ መጠንቀቅ ያለብን ይችላል ያው ማን ስቴፕ ነው ስላብ እንላለን ፕሮፐርቲ አድ ኒው እንልና ስላብ ማት ልበለው ማት ዛሬ 26 ማት ብዬ 26 አልኩት እዚህ ጋር መጣና ግን ታይፑ ማት ላለው ስላብ አይደለም ማት ሴንስ እንዲያረገው ነው ስለዚህ ይሄ ብረቱን ስላብ ቢሆን ኖሮ top እና bottom ይገለበጣል አረ የሶሊድ ከሶሊድ ስላብ ተቃራኒ ነው አይደል እንት ማት ፋውንዴሽን ከታች ያለው ከላይ እና ከታች ያለው ይቀያየራል ማለት ነው ኢንቨርስ ነው ማለት እንዴ ባርስ እንደረደር ኔጌቲቭ ባሩ top እና bottom የሚባለው ይገለበጣል እዚህኛው ላይ ስለዚህ እሱን ሴንስ እንዲያረግ ብረቱን ገልብጦ በትክክለኛው ስታንዳርድ እንዲሰጠን ነው በስላብ አረገው ግን እንደ ስላብ አርጎ ኖርማል ስላብ አርጎ ሴንስ ለሚያረገው በቃ ምን ተነቀቀው ይችላል ሌላ ከሌላው አይለይም ይችኛዋን ስንት ላታሎት ይገነሷ 300 ምክንያቱም ኮለማንም በኮለኑ እኩል ነው የሚሞላው ስለዚህ 300 ነው ማለት ነው ኮለማን 30 ብያለሁ 0.3 በሜትር ስለሆነ ነው 330 ሚሜ 300 ሚሜ አረኩት ማለት ነው 30 ሴንቲሜትር ያን ወከለ አሁንም ዲፋይን ላለው ኮለማን ፕሮፐርቲን ዲፋይን አረጋለሁ አድ ፕሮፐርቲ ኮሎኑ 30 በ30 300 በ300 ላለው ሲ 30 ነው ይባለበት አጠቃቀም ይሄንን ጨረሱ ኮሎኑ 30 በ30 አረፈት ሰጨረሱ ኦኬ ይሄን ከጨረሱ በኋላ ምንድነው ማረጋው ድሮ ማረግ ነው የምጀምረው በሬክታንግል ድሮ አረጋለሁ ይሄንን ስላብ ተራለው ማት ሚል ነው ማት 26 ከዚህ ጋር ይጄ ዳይሬክት እንዳለ ማንሳት ይችላል እንደዚህ ሙሉ አንዴ ነው ዘጋው ሞኖሊቲካሊ ስለሆነ እንትን የሚደረገው አንዴ ነው ማቱ ከዛ ይሄን ኮሎኖቹን ደሞ ለማሳል እዚህ ጋር ኮሎን ይቻዝ ኮሎን እዚህ ጋር ኮሎን እቺኛው አመጣለሁ እዚህ ጋር ያንዳንዷን ቁጭ በዛው አንድ ወይ እና ያለ እንትን አሁን ኮሎኖቹ ወደ ውጭ ተርፈዋል እኩል ማለት ወይ ደሞ ስላቡ ትንሽ ተረፈ ማለት ነበረበት አን አይደለም የኔ ግን ወደ እንትም ይያሉ እዚህ ጋር ስታዩት ተክል አይደለም ኮሎኖቹ ወደ ውጭ ቀርተዋል ስላቡ ስለዚህ ምን ላርገው ወደ ውጭ በሁሉም አጣጣ እስከዚህ ስንት ነው አሁን ይሄ ኮሎኑ 20 በ20 አይደለችም 30 በ30 ስለዚህ ከዚህ 15 ቀርቶኛል ማለት ነው ስለዚህ 15 ወደ ውጭ እንዲተርፍ ከፈለኩኝ ደግሞ ከኮሎኑ 15 ልፍ እንዲል ከፈለኩ በ30 ኦፍሴት አደርጋለሁ ከዚ ሴንተር በ30 ስለው እስከዚህ ደርሶ 15 ሴንቲሜትር ወደ ውጭ ወጣ ማለት ግልጽ ነው አይደል ስለዚህ ኦፍሴት አደራረጉንም በዛው ላይ አሳያችሁ ማለት ነው እዚህ ጋር ክሊክ አረጋለሁ እዚህ ጋር ከዛ ኤዲት ገባለሁ እንትን ኤዲት አልተመረጠም ማለት ነው ይሄን ክሊክ ላው ላይ ኤዲት አሁን አልተመረጠም በደም ክሊክ ማድረግ አለብኝ ኤዲት ኤዲት ኤሪያ expand or shrink area የሚለው ላይ ኦፍሴት ማገኘው edit area edit ውስጥ ገብቼ edit area expand or shrink area የሚለው ላይ ገባለሁ ስንት አርጋለሁ በስንት ሚሊሜትር 300 30 እንዲወጣ ማለት ነው 15 በሚሊሜትር ስለሆነ ነው ማከራለሁ 300 ወጣልኝ ማለት ነው ሎድ ማጣጣ ሽሪንክ አረኩት ወጣው
አይ ድንበሩ ከሆነ ግን ከዛ ማለፍ የለብንም ካል መጀመሪያ ሳነሰን ነበር ማሳነስ ነበር አንተ ሳነሰው ነበር ግን ብዙ ጊዜ ስታየው ትንሽ ተራፍ ይላል እንጂ ከላተራል ቢመጣ እንዲቋቋም ላይ አይደለም ላተራል ፎርስ ይኖራል ተብሎ ስለሚገመት እሱ እንደዚህ እናረጋለን ማለት ነው ከዚህ በኋላ ግን ምን ያስፈልገናል የተዘጋጀ የዚህ ያንዳንዱ አኮለን አክጃሎድ ሞመንትን ዘ ኤክስ ሞመንትን ዘ ዋይ ያስፈልገኛል እንደገና ደግሞ የበሶይል ቴስት የተገኘ ሞዱለስ ኦፍ ኤላስቲሲቲ ያስፈልገኛል ማለት ነው ሞዱለስ ኦፍ ኤላስቲሲቲ እኛ ኮል ላይ ከዚህ እስከዚህ ብሎ ነው ያስቀመጠው ስለዚህ የትኛው ጋር ለሚወድ በቴስት ነው እናገኘው ማለት ነው ባለፈው ለምሳሌ 20000 ወስደን ከሆነ ለመካከለ ደግሞ ሶይሉ 40-50 ሺህ ሊመጣ ይችላል በቴስቱ ማለት ነው። ስለዚህ ኤግዛክት ብዙ ጊዜ ሞዱለስ ኦፍ ኢላስቲሲቲ ነው አብሮ ከሪፖርቱ ጋር አብሮ ይሰጡናል። ስለዚህ እሱ ምን ያለ ማለት ነው። ሶ ቢሪንግ ካፓሲቲው ሞዱለስ ኦፍ ኢላስቲሲቲውን ዴብዙን እነዚህ ሶስት ነገሮች ከዛ ይሰጡናል። ሞዱለስ ኦፍ ኢላስቲሲቲ ለምንድን ነው የሚጠቅመው? የአፈሩ እንትኑ ማለት ነው ባህሪው ምንድን ነው? ለምሳሌ የያንዳንዱ ካራክተሪስቲክሱን የማቴሪያል የኮንክሪት የስቲል ምናምን ብለን ኤላስቲሲቲው ይለያያል ማቴሪያል ፕሮፐርቲ ስለሆነ ያፈሩ ፕሮፐርቲ እንዳፈሩ አይነት ስለሚለያይ ማክሲመሙ ምን እንደሆነ ይታወቃል ሚኒመሙ ምን እንደሆነ ይታወቃል በዚያ መካከል ላይ ነው ሪፖርቱ የሚመጣው ኦልሞስት እዚህ እናስገባለን ባይ ዲፎልት ያለው ኦልሞስት ከኮዳችን አካባቢ ላይ ስለሆነ ነው 20000 እስከ 80000 አካባቢ ነው የሚለው ኦልሞስት 20000 ነው ባለፈው የተጠቀምነው አሁንም እንደዛው እንጠቀማለን ማለት ነው ከዚህ በኋላ በመቀጠል ምንድነው የምናረጋው ዲፋይን የሚያረጉትን አሁንም እንጨርሳቸው እዚህ እንምጣና ሎድ ፓተርን ላይ ልግባ ላይቭ ሎድ ሊኖረኝ ይችላል ምክንያቱም ለካር ፓርኪንግ የምጠቀምበት ለስቶር የምጠቀምበት ሊሆን ይችላል ስለዚህ ላይቭ ሎዱ ባለበት ነው ሌላ አዲሽናል ካለ አድሚን ነው ላለው ይቺኛው ሲ1 ኮምቢኔሽን 1 ልለው ይችላል በኮምቢኔሽን 1 ያመጣውት ሎድ እሱ ደግሞ እዚህ ጋር አዘርስ ብዬ ገልጾውና ኦኬ ብዬ ወጣለሁ ለመነሻ ነው እዚህ ዲፋይን ላለው አሁንም ሎድ ኮምቢኔሽን አድሚን ኮምቦ ብዬ ይቺኛው ዴድ ሎዱ በአንድ ነጥብ 3 ላይቭ ሎዱን ደግሞ በአንድ ነጥብ 6 እዚህ ጋር አዘርስ የሚባለው ሲ1 ያሉት በአንድ የከላይ የመጣው እንዳለ ስለምንጠቀምበት ማለት ነው ከዛ አልቲሜት ለዋለው እንግዲህ ይቺኛው እንግዲህ ይሄን ከጨረስን በኋላ አሁን ቀጥለን ሶይሉ ማስተዋወቅ አለብኝ ይሄን ዲፋይን ማድረግ አለብኝ ሶይሉ ያለው ይሄን ስላቡን መርጠውና ሰሌክት አድርግ ያለው ማቱን ከዛ አሳይን ገባለው አልተመረጠም ክሊክ በደንብ አሳይን እዚህ ጋር ሎድ የምትለው ላይ እንትን ሰፖርት ዳታ ይላል አፈሩን ሰፖርት ያደረገው የሶይል ባህሪው ፕሮፐርቲው ምን ይመስላል አላለው ሞዲፋይ ብዬ ይቺኛው 20000 ከሆነ 20 40000 ከሆነ 40000 አደርጋለሁ ማለት በእንትን በኮዳችን ላይ ከዚህ እስከዚህ ነው የሚለው አይታችሁት ከሆነ ስለዚህ እኛ ምንድነው እናደርገው ማከለ ያለው ነው 40 ሻማ ዝም ብዬ 40 አላልኩት እንጂ 25 ሊሆን ይችላል 25 ሊሆን ይችላል 30 ሊሆን ይችላል ሞር የሚረጋገጠው ቴስት የተደረገ ጊዜ ነው ማለት ሰብግሬድ ሞዱለስ ማለት ነው ይሄን እንዲያውቀው ነው የተደረገው ሰፖርት እንትኑ ይሄ ነው ሶይል ነው ሰፖርት ያለው ብዬ ነገርኩት መሬት ላይ እንዳረፈም እያወቀው ነው ማለት ነው ሰፖርት እንትኑ እንደተናገረ ከዚህ በኋላ የተሰራ ዳታ እፈልጋለሁ የዚህ ፕላን የተሰራችሁን ፋይል ኒው ሳይም ኦፕን ኦኬ እኛ ችግር የለውም ዞሮ ለሪቪድ የተሰራ ነው እዚህ ጋር ቁጥሮች ችን ቁጥሮች እንዲሰጥልኝ የትገባላችሁ ዲስፕሌይ ትሉትና እዚህ ዲስፕሌይ ትገባላችሁ ዲስፕሌይ ከዲስፕሌይ ዲስፕሌይ ላይ ትገቡና ፍሬም ሎድ አሳይን ትሉታላችሁ ፍሬም ሎድ አሳይን
ግን ቁጥሮቹ መስጠት ነበርበት። አዎ ዞሮ ችግር የለው። ከዚህ የዚህን ዳታ ያገኛለ ኤክስፖርት ተደርጎ እሱን ከፍተውና አንድ ቁጥር ከዚህ ነው የሚጀምረው። እኔ ባጋጣሚ እንተሰናልበት አሳይቶ አንድ ቁጥር ከዚህ ጋር ነው። ከዚህ ቁጥር 1 2 3 4 6 7 8 9 እያለ 8 እዚህ ጋር ነው። 1 2 3 4 5 6 7 8 9 10 11 12 ይልና 13 14 15 እንደዚህ የተቀመጠው ማለት ነው። ከዚህ ወደ ላይ ይወጣ በዚህ መልኩ ነው የመጣውና የዚህ ጋር የተቀመጠው አግዣሎድ ኦልሞስት እዚህ ስታዩት ለማሳየት ስለሆነ ነው እንጂ ላይዞሌቲንግ የሚሆኑ ናቸው። በሺ የሚቆጠሩ አይደሉም። ሺ ማልገቡ እንትኑ አግዣሎዳቸው ኦልሞስት ትንሽ ፍሎሩን ብንጨምረው በሺ ቤት ውስጥ ሲቆጠር ወደ ማት መምጣታችንን የሚያረጋግጥ ዳታ በአጋጣሚ ስላላገኙ ነው እንጂ ትልልቅ ቁጥር መሆን አለበት ይሄ። እነዚህም ይሄ ትልቅ ሆነ ማለት ሞመንቱ ሁሉም በዛው ልክ ነው እየጨመሩ የሚመጡት። ላለው ግን እንዴት እንደምንሰራው ለማየት ስለሆነኛ እዚህ እናስገባለን ማለት ነው። ስለዚህ አንድ ቁጥር ላይ አንድ ቁጥር እዚህ ጋር ተቀምጣለ ይቺ ነች አንድ እዚህ መጣለው። መጀመሪያ ከመምጣቲ በፊት ይሄን መጣለው አንዷን እቺን መርጣታለሁ እንደዚህ ሰሌክት ነው ያረኩት። ተመሳሳይ ከሆነ ይሄና ይሄ የሚመሳሰል ከሆነ አንዴ መርጣቸዋል። በአንዴ ሁሉንም መጫን ይቻላል። ተመሳሳይ ያለው አንድ አካባቢ ላይ ተመሳሳይ ሎድ ማገኝ ከሆነ ተመሳሳይ ይችላል። የተለያየ ከሆነ ግን ሚራራ ከሆነ ባለው ነው ይችላል። ስለዚህ አሁን እቺን መረጥኳት እቺን ከመረጥ በኋላ አሳይን ገባለሁ አሳይ። ከዛ ሎድ ዳታ ፖይንት ሎድ አይደለም ፖይንት ሎድ ላለው እዚህ ከመጣ በኋላ ፖይንት ሎዱን እዚህ ላለው ከዚህ እቺን እንደዚህ እንዳደርጋትና የኤክሴል ዳታ የነከፍታለሁ። አንድ ቁጥር ላይ የሚሞላ ይሄ ነው። ኮፒ አድርጌ ልወሰደው ኮፒ አድርጌ እዚህ መጣና እዚህ ሎድ ግራቪቲ በዚህ ዳይሬክሽን አይደለም እዚህ ኮፒ ፔስት አረኩት። እዚህ ጋር መጣና ከኤክሴል ላይ በአጋጣሚ ይሄ ጥሩ ነው የት ጋር እንዳለው እንዳልሳሳትም ያግዛ። ይሄን ኮፒ አረጋለሁ እዚህ ጋር ሄድና ፔስት አረጋታለሁ ሞመንትን ዘክስ። አሁንም ልክ እዚህ መጣና ከዚህ እመጣለሁ ኮፒ እዚህ መጣና እዚህ ፔስት አረጋለሁ ሞመንትን ዘክስ እንዘዋይ ማለት ነው። ፔስት ይሄን ስጨርስ ኦኬ ይላል። እዚህ ጋር ጫናት ማለት ነው። በ3D ማየት ከፈለግን መጫን አለመጫን ቼክ ለማድረግ ከፈለግን እዚህ ያሳየናል። የተጫነው ሞመንት ዘ ኤክስ ሞመንት ዘ ዋይ እዚህ ያሳየናል ማለት ነው። ከዛ አሁንም ወደ ፕላን መለስና እነዚህኞቹን እንጨናለን። ተረስተናል ኮለን ተረስተ ነው ኮለን ከተረሳች አሁንም እዚህ ይመጣለው ኮለኗን እዚህ ጭኛው ላይ ሁለት ቁጥር ናች። ከሁለት ቁጥር ጋር ሄጃ አመጣለሁ ሁለት ቁጥር ይቻት እዚህ ጋር እንትገነች እዚህ ጋር ኮፒ እዚህ መጣና እዚህ ሶሪ እዚህ መጣለሁ አሳይን ሎድ ዳታ ፖይንት ሎድ ይቺኛው ተመሳሳይ ከሆነ ያስቀርልኛል እሱ ፔስት አረጋለሁ እዚህ ጋር መጣለሁ ይቺኛው ኮፒ ሞመንትን ዘ ኤክስ ኮፒ አረግና እዚህ ጋር መጣና በሞመንት ዘ ኤክስ ላይ ፔስት አረጋለሁ ከዚህ ከኤክሴል ላይ ከሰበሰቡት ከዚህ ኮፒ አሁንም ወደዚህ መጣና ፔስት አረጋለሁ ኮንትሮል ይሄው ስጨርስ ይሄ እንደዚህ አረጋለሁ። አሁን ይሄኛው ተመሳሳይ የሚሆንልኝ ከሆነ እንትን እላለሁ። አሁንም ግን አያለው ሶስተኛውን አንድ ልድገም እስከዚህ ድረስ ያሉት ልጫል ሌሎቹን ኦልሞስት ሶስት ቁጥር እዚህ መጣና እቻት ኮፒ ኮፒ ካረጉ በኋላ እዚህ መጣለሁ እዚህ አሳይን ሶሪ አሳይን ሎድ ፖይንት ሎድ እዚህ ጋር መጣለሁ ኮንትሮል ቪ እቺን መጣለሁ ኮንትሮል ሲ ኮንትሮል ቪ እናለሁ እዚህ ጋር መጣለሁ አሁን ኮፒ እዚህ ጋር መጣለሁ ኮንትሮል yes v የናርካል ዘክለ እቺኛውንም እንደዚህ አሁንም አሳይን ሎድ ዳታ ፖይንት ሎድ
ከዛ ማገኘውን ከኤክሴል አራ ቁጥር አይደለም አራ ቁጥር እዚህ መጣለ ኮፒ ያራ ቁጥር እዚህ ስለላለ ነው ኮንትሮል ቪ እዚህ መጣለ ይቺኛው ነው ሞመንት ዘክስ ኮፒ አረጋለሁ እዚህ ጋር መጣና ፔስት ይቺኛው መጣለ በዋይ በኩል የሚያለው ኮፒ እዚህ ላይ መጣና ኮንትሮል ቪ አሁን ተረሰ ይሄን ከተረሰ ተመሳሳይ የሚሆንልኝ ከሆነ እነዚህን ሰሌክት አረጋቸዋለሁ ሰሌክት ተመሳሳይ እነዚህ የሚሆን ከሆነ በትልቁ ልጫናቸው እዚህ ጋር ትልቅ ያለው ማን ነው 716 ቁጥር ነው ስለዚህ ኮፒ ላለ ኮፒ እዚህ ጋር መጣና አሳይን ከዛ ነው ዳታ ፖይንት ሎድ ይቺኛው ሜትር ኮንትሮል ዲ እዚህኛው እንመጣለን ኮፒ እዚህ መጣና ፔስት ኮንትሮል ዲ እዚህኛው አሃ ኮፒ እዚህ ጋር መጣና ኮንትሮል ዲ አሃ አረጋለሁ እነዚህኞቹም ደግሞ ተመሳሳይ የሚሆኑ ከሆነ ይሄና ተመሳሳይ ተመሳሳይ እንዲያፈጥነንና ለማሳየት ስለሆነ ነው ይሄን ጨረሱ ላይቭ ሎድ የካር ፓርኪንግ ስንት ነው ይሄን ባል ብዙ ጊዜ ቤዝመንት ሊኖርዋል ስለዚህ ማት ምናምን ሊኖር ከሆነ ቤዝመንት ምናምን ሊኖርው የሚችል ከሆነ ከሌለው ቀጥታ አገልግሎት ከሆነ ያለውን አገልግሎት ለመኪና ግን ከኢቪሲስ ላይ ያለው ለካር ፓርኪንግ እንትን አሳይን ብዬ ሎድ መጫን አለብኝ አሳይን ሎድ ዳታ ሰርፌስ ሎድ ላይቭ ሎድ ነው እንጨናለ ላይቭ ሎድ ግራቪቲ ነው ስንት ልበለው 5 5 ነው ለካር ፓርኪንግ ከኢቪሲስ ላይ እጭ ነው ያኛውን ለየነን ማቱን መኪና ማቆም ያቆነ ምን ተጠቀምበት 5 ላለ ላይቭ ሎድ ሊኖረው ይችላል አንዳንዴ ደግሞ ላይ ኖሮ ከቻለም ደግሞ ሌላ አገልግሎት ይሄን ጨረስን ከዛ ስትሪፕ አረጋለሁ አሁን እዚህ አድ ላለው አድ ስትሪፕ ስትሪፕ ማይከር ጉዳይ ነው በኤክስ አሁንም አድ አድ ስትሪፕ በዋይ እና በቢ እዚህ ስትሪፕ አረጋለሁ ከዚህ በኋላ ራን አናሊሲስ ነው ስትሪፕ እነዚህ ኢቨንቶች ከባብሎ እንትን እንዲላቸው ስትሪፕ ካልሆነ ራሱ ይመለሰኛል ራሱ ተቆም እንደና መከፋፈል ባለፈው ለምሳሌ ሎድ ስንጭን እንደ ፓኔል አንድ የካስገባን ስትሪፕ ሳናረግ ሚሽ ሳናረግ ከጫን ነው ምን ነው የሚያረጋት ለአንዷ ፓኔል 3 ኪሎ ኒውተን ፐር ሜትር ስኩዌር ካልሁኝ በየሜትር በአንድ ሜትር ስኩዌር ማለት ነው 3 ኪሎ ኒውተን ፐር ሜትር ስኩዌር ካልሁኝ በአንድ ሜትር ስኩዌር 3 ኪሎ ኒውተን ማለት ነው እንደ ፓኔል ያስገባብኛል እንደ አንድ ፓኔል እንደዚህ ሙሉ እየቆራረጠ በየ 1 ሜትር ስኩዌር ማስገባት ነበረበት ይሄ እንደሱ እንዲያስበው ነበር ባለፈው ስናደርግ የነበረው ተመሳሳይም ተመሳሳይም እንደዚህ ነው እዚህ ጋር መጣና 20 6 ድብር ማት 26 ኦኬ ነው እዚህ ወደ ዲቴል ከመሄዳችን በፊት ዲስፕሌይ እንልና ሾ ፓንቺንግ ሼር እንደዚህ አንዳንድ ጊዜ አሁን ይሄ አልፏል በአጋጣሚ ከዜሮ ከአንድ በታች ነው ፓንቺንግ ሼር ከአንድ በላይ ሆኖ ብዙ ጊዜ ዴቭዙ 80 ምናምን መጥቶብን
በመካከል እንትን ጨምርባቸዋል ቋሚ ብረቶች እንደዚህ እንትን ብሮ አርገ እንደዚህ እንጨምርባቸዋል አይደለ እንደዚህም ይሄ ብረቶች አሉ በመካከል ብሬስድ ብሬስድ እናረጋቸዋል ብረቶች ከላይ ብዙ ጊዜ ዴቭዙም ብዙ ሞክረ ሞክረ ትልቅ የሚመጣብን ከሆነ ፓንቺንግ ሽሩ ከአንድ በላይ ከአንድ በታች አልወርድም ካለ በመካከል ብረቶቹን በማስገባት ሚኒማይዝ ይደረጋል ማለት ነው። ከላይ እንዲህ ከላይ ከላይኛው ወደ ታችኛው እንደ እንት ማለት እንደ ዜድ ዳይን እንደሱ እንጨምርባቸው። ይሄን ካረግን በኋላ የዲስፕሌይ ገብተን ራን ዲቴል ከዛ እንደተለመደው እዚህ ጋር መጣለሁ። እያንዳንዶቹን ይሄ ሰማ ይሄ አት ቢሆን ይሄ ኮማ ቢሆን ይሄኛው በኪሎግራም ቢሆን ብራትም ቢነግረን ልበለው ኦኬ ባለፈው ይችኛው ኤቢ ማለት እንችላለን ማርክ እንትኑ ነው የባሩን በምን አይነት ለሳይምልህ ከዛ ስንላለን ከባለፈው እንትን አይልም ዲቴል ስላፕ ላይ ዝግብተን በአንድ ሁለት ከፈልገ እንደዚህ እንላለን በኤቢሲዲ ከሆነ ቀደም ኤቢሲዲ ስላላለሁት ነው እንጂ እዚህ ጋር መፈልገው እነዚህ ስፔሲንጉን ነው የሚፈልገው ባር ስፔሲንጉን ፈልጋለሁ ይሄን ዲዚግኔሽኑን ፈልጋለሁ ባር ማርከሩን ፈልጋለሁ እነዚህ ሶስቱን ማርክ ካረጉ በቂ ነው እንዲሳይም ነው ስፔሲንጉ የግድ ነው በስንት በስንት እንደምደረደረው ከመጣልኝ ግን በትንሹ ነው የምጠቀመው ስፔሲንግ በትንሹ ትልቁን ካደረኩት ሆነ እሱም ሲሰጠን አሁን ትንሽ ሎድ ከሆነች አሁን ሎዳ ትንሽ ከሆነበት እዛና አራርቆ እንድናስር የሚነግረን ስለዚህ ሞስት እናያለን እዚህ ጋር ገብተን ኮለመን ስትሪፕ ሚድል ስትሪፕ ከሁለቱም ማድረግ ይችላል ከዛ እዚህ ጋር በ90 ጠፍልኝ በ90 ጠፍልኝ በ90 ጠፍልኝ ይላቸዋለሁ እዚህም በ90 ተጣጣፈው እነዚህ ዲግሪ ነው በ90 ዲግሪ ማለት ዲግሪ ይላለው እነዚህ ኤል ኦቨር 3 እና ከሰፖርት ላይ የሚገቡት ብረቶች ነው እንደዚህ እንዲያርግልኝ ይሄን ካስተካከለ በኋላ ኦኬ ነው ማለት ከዛ ራንድቲ ምክንያቱም ራንድቲል ከማረግ በፊት ነበር የነጥ ማለት የነበረው ትንሽ ስለሆነ ስለፈጠነብኝ ያላደረኩት መስሎኝ ነው። ከዚህ አሁን ይሄ ባሩ ስንት ነው? ባለ 10 አለኝ። ባለ 10 ሴንተር ቱ ሴንተር 1000 ይሄ የሌለ ሌላ ያለው አነስ ያለች 500ም ከኛ ኮድ ስፔሲንግ የሌለ ነው 350 ነኝ። ሎዷ በጣም ትንሽ ስለሆነች ነው በ100 ምናምን ስለሆነ አነስ ያለችው ነው የምመርጠው። ከዚህ ከመጣልኝ 1000ም ይሄም አይመጣም። ቢያንስ እንኳን ፖስት 300 200 ቤት ካገኘው እሷ መስራታል። ይሄ ሎዷ ማነስ ነው አንዱ 500 አለው ኦልሞስት በ300 አካባቢ ከ2D አይደለ። ስለዚህ ቢያንስ ከ400 ስንት ነው የሚሆነው? 30 ስለሆነ ደብዛችን በሁለት ስናበዛው ኦልሞስት ማክሲመም ስንት ነው? ከ2D ከ330 በላይ ከ35 ሴንቲሜትር በላይ ይላል። 35 2D ነው። 2D ነው ቢበዛ ማለት ነው። ከሁለቱ ማክሲመም ነው 60 ነው ግን 60 አይደረግም። ስለዚህ በትንሹ እዚህ ገባለው በ300 በ300 ወይም በ400 ማለት በ350 ምናምን ቢል እንትን ለዋለው ማለት ነው። የሎድ ማነስ ነው እንደዚህ ብረቶቹን ያራራቀው። ይሄኛው ማለት ይሄኛው ብረት ነው ይሄኛው ብረት ነው። እነዚህ ሲያሚያቸው ዲዚግኔሽን ያላቸው ይሄም ሲያሚያ ዲዚግኔሽን ነው ብረቱ ይሄ ነው። ባለ 10 ብረት
አት 1000 ሺህ ነው የሚለው ባንድ ሜትር ባንድ ሜትር አይሆን ሎድ ምንም ስለሌለ የትንሽ ሎድ ስለሆነ 4000 3000 ብንለው ግን ኦልሞስት በጣም ትንሽ ነው ስፔሲንግ ግን ይሰጣል አሁን የጫን ፓት ሎድ ካለው እንትን ተረጋግቶ ምክንያቱም ሰፊ ኤሪያ ላይ ነው የመጣው ሎድ የሚያርፈው ምንም ነገር ቁፋት አይደርስበትም ነው ለዛ ነው ሎድ አትንሽ ስለሆነ ነው እንደዚህ ስፔሲንግ እንትን ያለው ከዛ ከፈለገን ቶፕውን ለብቻ ቦተሙን ለብቻ እዚህ ማለት እንችላለን ይሄ ነበር ለቶፕ ባለፈ ያየነው ከላይ የሚሆነው ከስር ሆነና ከዚህ ከስር ያለው ከላይ ሆነ ከማት ጋር ነው ግን ከሶሊድ ጋር እኮ ከሪቭድ ሲሆን ተጋራኝ አይደለም ሪቭድ ደግሞ እሱ ኮምፕሬሽኑ ከዚህ ነው ከስር ሆነና ቴንሽኑ ከላይ ነው ምክንያቱም ከላይ ነው እንትኑ ቢሞቹ ያሉት ከታች ነው ኮምፕሬሽን ያለው አይደለ ሪቭድ ላይ ሪቭድ ላይ አይደለም ይሄ የሚገናኘው ማት ከሶሊድ የሶሊድ ስለ ኢንቨርስ ነው አይ ነው በቃ ከዚህ በኋላ ወደኛ ኮድ እንትን ብለን ብረቶቹ መደብደር ይሄ ነው ትንሽ ለየት የሚያደርገው ምንድነው በእጅ አንፈጋም ያለውን ያመጣው ወደኛ ኮድ አጠጋግተን ለመስራት ምቹ ነው እንጂ አሁንም ይሄ እንዳለ እንደወረደ አንጠቀም ሁለት ሁለት ብረት አንደረድርም ስለዚህ ሲንግል ሲንግል እናረጋውና የኛ ከላይና ከታች ብቻ የሚገባው ማስተካከል ነው ያለበት እንደዚህ አይቆራረጥም ብረት ስለዚህ ወጥ እናረጋው ወጥ እናረጋዋለን ማለት ነው ስለዚህ ይሄንን ነው የሚመስለው ወደ እንትኑ ስንመጣ ግን በቀላሉ የኔውና ወደ ሪቭዱ ስንመጣ አሁንም የኛውን በዚህኛው መሰረስ ምን እንችላለን የእንትኑን ግን ስንሰጥኛ አስካውን እንዴት ነው እናረጋው የስላብ አይነቶችን በሴፍ ላይ እናሳየው ነገር ግን እዛ በኢታፕስ ላይ ሪቭድን መጨረስ እንችላለን ኢታፕስ ላይ ወደ ስለዚህ እንዴት እናረጋዋለን የተወሰነ ስለ እንትኖቹን እናወራለን